ወደ የግል ኮምፒውተሮቻችን ስንመጣ ስለ ዳታ በጣም ጠንቃቆች አይደለንም። ኮምፒውተሮቻችን በቫይረስ ወይም በሃርድ ዲስክ ክራክ ወይንም ብልሽቶች ሲያጋጥሙ ከዚያ ያለምንም ዳታ ልንቀር እንችላለን። ቢያንስ አስፈላጊ መረጃዎችን ወይም ወሳኝ ዳታዎችን ከሃከሮች፣ ከማልዌር እና በተፈጥሮ አደጋዎች እንዳያጋጥም ባክአፕ ብናደርግ መልካም ነው። በዚህ ቪዲዮ ታዲያ ስለ አስፈላጊ ዳታዎችን በትክክለኛ ባክአፕ ልናደርግ የሚያስችሉን ምርጥ ሶፍትዌሮችን ይዘን መጥተናል። በመጀመሪያም ኢዛስ ባክአፕ ከ20 ሚሊዮን በላይ በዓለም ዙሪያ ተጠቃሚዎች አሉት። ነፃ ባክአፕ ሶፍትዌር ሲሆን አውቶማቲካሊ ፋይሎችን እና ፎልደሮችን ከሃርድ ዲስክ ኤስኤስዲ እንዲሁም ከአንድሮይድ ኤክስተርናል ሜሞሪ ላይ ባክአፕ ማድረግ ያስችለናል። ዩዘር ኢንተርፌሱም ለአጠቃቀም ቀላል ሲሆን በአንድ ክሊክ ብቻ የምንፈልገውን ፋይል ባክአፕ ማድረግ ያስችለናል። ባክአፕ ያደረግነውን ፋይል ኮፒ በዲስክ ዩኤስቢ፣ ኤፍቲፒ ሰርቨር፣ ሲዲ፣ ዲቪዲ ወይም ታዋቂ በሆኑ ክላውድ ሰርቨሮች ላይ ማስቀመጥ ያስችለናል። ካስፈለገንም በሰዓት ስኬጁል አድርገን ባክአፕ ማድረግ እንችላለን። ፓስወርድ ማድረግ ያስችለናል። ባክአፕ ለምናደርጋቸው ነገሮች ክሎን ዲስክ ከሁሉም ዊንዶውስ ቨርዥን ጋር ኮምፓቲብል ነው። ኮቤን ባክአፕ ለማይክሮሶፍት ዊንዶውስ ነፃ ሶፍትዌር ነው። የአውቶማቲካሊ ፋይላችንና ፎልደሮችን ከሃርድ ዲስክ ኤስኤስዲ ባክአፕ ማድረግ ያስችለናል። ከኮምፒውተራችን ላይ ብቻ ሳይሆን ከኔትወርክም ላይም ማለትም ከኤፍቲፒ ሰርቨር ላይም በተመሳሳይ ባክአፕ ማድረግ ያስችለናል። የራንሰምዌር ፕሮቴክሽን ለየት ያለው ፊቸሩ ነው። አፎርድ ማድረግ የምትችሉ ሰዎች ብትጠቀሙት አሪፍ ባክአፕ ማድረጊያ ሶፍትዌር ነው። በቀጣይ ስለ አክሮኒስ እናያለን። ከሌሎች ባክአፕ ማድረጊያ ሶፍትዌሮች መካከል ኮሜርሻል ቢሆንም ሳይጠቀስ የማይታለፈው አክሮኒስ ነው። እጅግ በጣም ጥሩ የሆነ ኢንተርፌስ ሲኖረው ወደ ክላውድ አፕሎድ ለማድረግም ፈጣን ነው። 5 ሚሊዮን በላይ ደንበኞች በዓለም ዙሪያ ያሉት ሲሆን የደንበኞቹ ብዛት ማነስ ከዋጋው አንጻር ሊሆን ይችላል ተብሎ ይገመታል። በመጨረሻም ለሊነክስ ተጠቃሚዎች ባክአፕ ማድረጊያ ኦፕን ሶርስ የሆነው ሶፍትዌር እንጠቁማችሁ። ረስቲክ በጎ ፕሮግራሚንግ ላንጉጅ የተጻፈ ሶፍትዌር ኦፕን ሶርስ የሆነ ሶፍትዌር ሲሆን እና በጣም ፈጣን ከሚባሉት ባክአፕ አንዱ ነው። ኮንፊገር ለማድረግ እና ለመጠቀም ቀላል ሲሆን ሶርስ ኮዱን ጊትሃብ ላይ ማግኘት ይቻላል። ለአድቫንስ ነገሮች ከፈለግነው መላውን የሃርድ ዲስክ ወይንም የተወሰኑን ክፍሎች ባክአፕ ማድረግ ያስችለናል። ሌሎች የባክአፕ ማድረጊያ ሶፍትዌሮች የሚሰጡንን አገልግሎቶች ይሰጠናል። ሌሎች ብዙ አይነት ባክአፕ ማድረጊያዎችን ጨምረን ዲስክሪፕሽን ቦክስ ላይ ሊንኮቹን እናስቀምጣለን። ከእነዚህ ባክአፕ ማድረጊያ ሶፍትዌሮች መካከል የወደዳችሁትን ኮሜንት ቦክስ ላይ ጻፉልን።